ሰላም ናችሁ? እንዴት ናችሁ? አማን ነው? አቶ መሐመድ ነኝ። እንዴት ቆያችሁ? ክርስቲያን ወንድሞቼ፣ ሙስሊም ወዳጆቼ ሰላም ነው ወይ? እግዚአብሔር ይመስገን በጣም ደህና ነኝ አለው። እሺ፣ ዛሬ እንግዲህ ስክሪኑ ላይ እንደምታዩት ስለ መሐመድና ስለ መሐመድ ወይም ስለ እስልምናና ስለ ንጽህና ለማውራት ተገድጃለሁ። ይሄን የግድ ማውራት ነበረብኝ። ይሄንን አወራለሁ። እንግዲህ ሙስሊሞች ብዙ ጊዜ በጣም ብዙ ጊዜ በየቀኑ ማለት ይቻላል እኛ በጣም ንጹህ ነን፣ እኛ በጣም በቀን 5 ጊዜ ነው የምንታጠበው፣ እናንተ ክርስቲያኖች አትጸዳዱ ይሉናል። ይሄ እውነት ለሁሉ የተሰኘው ድህረ ገጻችን ነው። ይህንን ገብታችሁ መመልከት ትችላላችሁ። በርካታ ጽሁፎች ተጽፈውበታል እዚህ ገጽ ላይ። ምናልባት እኛ ላይቭ ላይ የምናወራቸው በርካታ ነገሮች ከነ ማስረጃቸው በጽሁፍ መልክ የተቀመጡበት ድህረ ገጻችን ነው። ገብታችሁ መመልከት ትችላላችሁ። እንግዲህ እንዳልኳችሁ ሙስሊሞች ምን ይላሉ? እኛ በቀን 5 ጊዜ ነው የምንታጠበው። እሺ፣ እናንተ ክርስቲያኖች ግን አትታጠቡም ይላሉ። በነገራችን ላይ ይሄ አባባል ሙሐመድን ራሱን እንዴት እንደሚያስበላ ወይም እስልምናን እንዴት እንደሚያስበላ እንደሚያስፎግር አብረን እንመለከታለን። በነገራችን ላይ እስልምና ምንም አይነት ጠንካራ አርጊመንት ወይም ሙግት የለውም። ምንም ነገር ሙስሊሞች ቢያነሱ መልሶ ያ ነገር እነሱ ላይ ወጥመድ ይሆንባቸዋል። ይህንን ከብዙ አመት ልምዴ ነው የምነግራችሁና ምናልባት መጀመሪያ የምትሰሙ ሰዎች ለሚያነሱት ጥያቄ ዋው ይሄ የሚገርም አርጊመንት ነው ብላችሁ ትኩረት ትሰጡ ይሆናል። ግን ምንም የሚገርም አርጊመንት የላችሁ። እኛ በጣም ንጹህ ነን ይላሉ ሙስሊሞች። እስቲ አንድ ነገር ልጠይቃችሁ፣ ሙስሊሞች ካላችሁ ልጠይቃችሁ በዚህ ክፍል። ይሄ የመታጠብ ስርዓት በተለይ ደግሞ ወንዶች ወደ መጸዳጃ ቤት ከገቡ በኋላ በውሃ ታጠቡ የሚለው ማለት ነው የሚለው ትምህርት ለሙሐመድ ብቻ የወረደ ነው ማለት የእስልምና የሃይማኖቱ ክፍል ነው? እርግጠኛ ናችሁ? እርግጠኛ? አሁን ጥያቄ በደንብ ልብ ብላችሁ ስሙ። ሙስሊሞች ብዙ ጊዜ ያልተጠየቃችሁትን የመመለስ ችግር አለባችሁ። በደንብ ስሙ። ወንዶች ወደ መጸዳጃ ቤት በሚገቡ ጊዜ ውሃ ይዘው እንዲገቡና ብልታቸውንም ይሁን ከተጸዳዱ በኋላ እንዲታጠቡ እስልምና የሚያስተምረው ትምህርት የሃይማኖቱ የእስልምና ክፍል ነው? ይሄ ትምህርት በቀደሙ ነቢያት ዘንድ አይታወቅም? አስተምረዋል የቀደሙ ነቢያት ይህንኑ ትምህርት? አንደኛ አጣብቂኝ። አዎ አስተምረዋል የቀደሙ ነቢያት የምትሉኝ ከሆነ ይሄንን የቀደሙ ሰዎችም የሚያውቁት ነገር ነው ማለት ነው፣ ወይም የመጽሐፉ ሰዎች እኛ ክርስቲያኖች እና አይሁዳውያን የምናውቀው ነገር ነው ማለት ነው። የመታጠብ ስርዓት ወይም ደግሞ መታጠብ ራስን ማጠብ እኛም የምናውቀው ነገር ነው። ስለዚህ እኛን ልትከሱን አትችሉም። እናንተ አታውቁም፣ እናንተ አትታጠቡም ብላችሁ እኛን ልትከሱ አትችሉም። የቀደሙ ነቢያትም ያስተማሩት ከሆነ የቀደሙ ነቢያትም ለህዝቦቻቸው የተናገሩት ከሆነ
የቀደሙ ነቢያት የማያውቁትና ያላስተማሩት ከሆነ ደግሞ አላህ የቀደሙ ነቢያት ራሳቸውን እንዲያጸዱ ሳይነግራቸው ሲግማሙ ከርመዋል ማለት ነው። ገብታችሁ አላሳበ? ሁለታ አሁን አጣብቂኙ ለሙስሊሞች ምን ጋር መሰላችሁ? አጣብቂኙ ለሙስሊሞች ይሄ የእስልምና የሃይማኖቱ ክፍል ነው ብለው ከያዙት ይሄንን የመታጠብ ሂደት ብለው ከያዙት ከእስልምና በፊት አይታወቅም ማለት ነው። ወይም ደግሞ ሙሐመድ እንግዲህ ልብ በሉ ዓለም በጨለማ ተይዛለች። ወይም ደግሞ ይሄ ጨለማ ምንድነው? ያለ መታጠብ ጨለማ። ሰዎች አስባችሁታል? በዓለም ላይ ያለ ሰው እንዴት መጸዳዳት እንዳለበት ራሱን ማጽዳት እንዳለበት አያቅም ነበር በሙስሊሞች አስተሳሰብ። እሺ ከዛ አላህ ከሰማይ መልእክተኛ ላከ። ምን አይነት መልእክተኛ ላከ? እንዴት መታጠብ እንዳለባቸው የሚያስተምራቸው ላከላቸው። ይሄ ከዛ ምን አለ የተላከው ነብይ ወርዶ ወይም መጥቶ ምን አለ ተልኮ ሽንት ቤት ከገባችሁ በኋላ ታጠቡ አለ። ለቀደሙ ነቢያት ይሄ ያልወረደው ለምንድን ነው? እነሱ ይሄንን ህግ ሳይፈጽሙ ነጃሳዎች ነበሩ። እነሱም የቀደሙ ነቢያት አይ ነጃሳዎች አልነበሩም እነሱም ይሄን ያውቁና ይጠብቁ ነበር ምትሉኝ ከሆነ ሙስሊሞች እንደዛ ምትሉኝ ከሆነ የቀደሙ ነቢያትም ይሄንኑ ስርዓት የሚያውቁ ከሆነ እነዛ ነቢያት ለህዝቦቻቸው አስተምረው ነበር ማለት ነው። እነሱ ደግሞ ካስተማሩ በመጽሐፋቸው ካለ እኛ እናውቀዋለን ማለት ነው። ስለዚህ በመኑ ነው እኛን የምትከሱን? ምንድነው የምትሉን? እኛን ተመልከቱ። ይሄ አላህ ከሰማይ ምን አይነት መልእክት እንደላከ እንመልከት። ዓለም ንጽህናን እንዴት መጠበቅ እንዳለባት ሳታውቅ ቀርታ ስትቸገር አላህ ደረሰ። መልእክተኛ ላከ አላህ ለተጨነቁ የዓለም ህዝቦች። በነገራችን ላይ የሃይማኖቱ ክፍል ከሆነ ይሄ ነገር ጥቅስ ወይም ደግሞ ይሄ ትምህርት የሃይማኖቱ ክፍል ከሆነ ሙሐመድ ይሄ ጥቅስ ሳይወርድለት በፊት አይታጠብም ነበር ወይም ደግሞ ንጽህናውን የማይጠብቅ ነጃሳ ነበር ማለት ነው። እኛን ሽንት ቤት ገብታችሁ ስለማትታጠቡ ነጃሳዎች ናችሁ የምትሉን ከሆነ ሙሐመድ ራሱ ምን ነበር ማለት ነው? ነጃሳ ነበር ማለት ነው። ለምን አትሉኝ? ምክንያቱም አላህ ይሄንን ካላወረደ እንዴት ሊያቅ ይችላል? እሱ እንዴት ሊያቅ ይችላል? አይችልም በፍጹም። ኦኬ እንደዚህ ይላል ምዕራፍ 4 ቁጥር 43 ላይ እናንተ ያመናችሁ ወይ የሰከራችሁ ሆናችሁ የምትሉት ነገር እስከምታውቁ የረከሳችሁ ስትሆኑ መንገድን አላፊዎች ካልሆናችሁ በቀር አካላችሁን እስከምትታጠቡ ድረስ ስግደትን አትቅረቡ አለ። እሺ ወይም አትስገዱ ማለት ነው። በሽተኞች ወይንም በጉዞ ላይ ብትሆኑ ወይንም ከእናንተ አንዱ ከአይነ ምድር ቢወጣ፣ ልብ በሉ ከአይነ ምድር ቢወጣ፣ እሺ ወይንም ሴቶችን ብትነካኩ ውሃን ባታገኙ ንጹህ የሆነን የምድር ገጽ አብሱ። ንጹህ የሆነን የምድር ገጽ አብሱ። ስለዚህ አፈር ወስዳችሁ ራሳችሁን አጽዱ ማለት ነው። ወይኔ ግን ምን አይነት ቀልድ ነው? ዓለም ራሷን ባለማጽዳት ተጨንቃ ራስ ያለማጽዳት ጨለማ ወርሶን አላህ ከሰማይ ጽዳትን የሚያስተምር መልእክተኛ ላከ። መልእክት ላከ ከሰማይ እንጂ ይሄ መልእክተኛ በመድር ላይ ይሄ መልእክት እስኪደርስለት ድረስ ወይም ጅብሪል መጥቶ እስኪሰጠው ድረስ እሱ ራሱ እንዴት ማጽዳት ራሱን እንዳለበት የማያውቅ
ነጃሳ የነበረ ሰው ነው ልብ በሉ እንግዲህ ከዛ አላህ የመልእክት ሲመጣለት ከአላህ ዘንድ ይሄ መልእክት ሲመጣለት ከነጃሳነቱ ጸዳ ይሄ ሰው መሐመድ ከዛ እንዴት መጽዳት እንዳለባቸው ሰዎችን ሁሉ አስተማራቸው ኦኬ ህፃናት ልጆች የኔ ጥያቄ እንግዲህ ህፃናት ልጆች ራሳቸው ላይ ጸዳዳሉ ምንም ያቆት ነገር የለም እና ምን ይሁን አሁን ከዚህ እስልምና ትምህርት አንጻር ምን ይሁን አሁን ልጆች ራሳቸውን አጥቡ ወላጅ መተው ካላጠባቸው በቀር ይከተላል እስቲ አንዳንድ ሀዲሶችን እንመልከት ስለ መሐመድ ምን ይላል صحيح البخاري نو ايه عندما تايوت امست يارا متو امسا سدست نبيو انديال مقب ستبالو اجاچون اتترقو قالت ابا چوت بكر ويم قالاسا چوت بكر قالاسا چوت بكر ويم دقمو بليلا سو قالاس لاسا چوت بستكر አይታችኋል የእስልምናን እጅ አስተጣጣብ በእስልምና እጅ አስተጣጣብ እንዴት መሰላችሁ ምግብ ትበሉና ወይም ጽዳት መጠበቅ ትልሱታላችሁ ሰይጣን እንዳይበላው ነው እጃችን ላይ ያለውን ሳህኑ ላይ የሚቀረውንም ሰይጣን እንዳይበላው ነው ለሰይጣን እድል ፈንታን ሰጠውም ይሏችኋል ሰይጣን የሰው ምግብ መብላት ጀመረ እና እንዴ ገረመኝን ሀዲስ ላሳያችሁ ሱናን አቡ ዳውድ ነው እንደምታዩት ሱናን አቡ ዳውድ ምን ይላል አባቴ እንዴ ያለኛል ልጄ እኛ ከአላህ መልእክተኛ ጋር ሆነን አብረን ሆነን ዝናብ ዘንቦብን አንድ ላይ ከአላህ መልእክተኛ ጋር አንድ ላይ ሆነን ዝናብ ዘንቦብን ይያለ ብታየን ኖሮ ሽታችን የበግ ሽታ እንደሚመስል ታይ ነበር ወይም ደግሞ በግበግ ሚለው ምንድነው እዚያ ጋር ትል ነበር አለ አረ ወይኔ አለ እንግዲህ ልብ በሉ እነዚህ ሰዎች አሁን የዘመኑ ሙስሊሞች እኛ ሙስሊሞች በአለም ላይ ንጹህ ነን ከየትኛውም ሃይማኖት በላይ ንጽህና ጠባቂ ነን ይላሉ ነብያቸው ግን ዝናብ ሲዘንብበት በግበግ ይላል ይሄ የንጽህና አስተማሪ ያስተማራቸው የሱ ተማሪዎች መምህሩም አረ ወይኔ መምህሩም ተማሪዎቹም የንጽህናው ማለት ነው ይሄ በአለም ላይ በጣም ንጹህ ማህበረሰብ ነው የሚባለው ማህበረሰብ የዛ ማህበረሰብ መምህሩም ተማሪዎቹም ዝናብ ላያቸው ላይ ሲዘንብ ምን ይሉ ነበር በግበግ ይሉ ነበር ወይኔ ታዲያ ከየት አምጥተው ነው የዘመኑ ሙስሊሞች እኛ ንጹህ ነን እስልምና ንጽህናን አስተማሪ ነው የሚሉን ስለምን ንጽህና ነው የምታወራው በአለም ላይ በግበግ የሚል ሰው አሽተታችሁ ታውቃላችሁ ገጥሟችሁ ያውቃል ዝናብ ዘንቦበት በግበግ የሚል ሰው አቅም እኔ ገጥሞኝ ያውቃል መሐመድ ነብዩ መሐመድ ዝናብ ሲዘንብበት በግበግ ይላል የሱም ተከታዮች ምን አይነት
እኔ ቀልድ ነው። በነገራችን ላይ ሳሂህ ነው ይሄ። ሳሂህ። እሺ እንቀጥል። ይሄኛው ደግሞ ውሃ ባላገኝ ምን ላድርግ? ለመጸዳዳት ራሴን ለማንጻት ምን ላድርግ ብሎ ሰውየው ላይ ብዙ ታሪክ ነው፣ ኮንቨርሴሽን ነው አለው። የሌላቸው አንብቦ ግን ወደ ታች አካባቢ ምን ይላል? ሰውየው እንግዲህ ወንድ የዘር ፍሬው ምናምን ይፈሳል እና ከዛ በኋላ ለመታጠብ ውሃ አላገኘም። ከዛ ምን አደረገ? ልክ እንደ እንስሳ ወይም እንደ አህያ መሬት ላይ ተንከባለለ። ከዛ መጣና ከተንከባለለ በኋላ ለነብዩ ነገረው፣ እኔ እኮ ውሃ ስላላገኘው ተንከባለልኩ መሬት ላይ ብሎ። በነገራችን ላይ ሰውየው መሬት ላይ የተንከባለለው ከቁርአን የተነሳ ነው። ውሃ ካላገኛችሁ ሚሊዮን አያችሁ፣ ውሃን ባታገኙ ንጹህን የሆነን የምድር ገጽ አብሱ። ራስን በውሃ ካልተገኘ በምንድን ነው የሚጸዳው? በአፈር። ስለዚህ ሰውየው በደንብ መጽዳት ስለፈለገ ይመስለኛል እንደ አህያ ተንከባለለ። ከዛ መጥቶ ለነቢዩ ነገረው። አይገርምም? ኧረ ወይኔ! ንጽህና ምንድን ነው ጋይስ? ምንድን ነው ንጽህና? ስለምን የምታወሩት? የሰው ልጅ እኮ መለኮታዊ መገለጥ አያስፈልገውም። ሽንት ቤት ተጸዳርቶ ራሱን ለማጽዳት ምንም መለኮታዊ መገለጥ አያስፈልገውም። ሰው ያውቃል ይሄንን። ሰው በተፈጥሮ ከሚያውቃቸው ነገሮች አንዱ ነው ይሄ። ምን አይነት ቀልድ ነው የያዝነው? ሙስሊሞች ምን አይነት አእምሮ ነው ያላቸው? ቆይ እኔ ግርም ነው የሚለኝ በእውነት በእውነት። ፈጣሪ ከሰማይ ሽንት ቤት እንዴት መጸዳዳት እንዳለብን መገለጥ ይልካል? እሱ ነው ያስጨነቀን እኛን? ሲጀመር ችግራችን እሱ ነው። ምንድን ነው የሰው ልጅ ችግር? ሙስሊሞች አያውቁም የሰው ልጅ ችግር ምን እንደሆነ። ከፈጣሪ ጋር ያላቸው የሰው ልጆች ጥል ምን እንደሆነ ሙስሊሞች አያውቁም። ኃጢአት ችግራችን እንደሆነ አያውቁም። ለዚህ ኃጢአት መድኃኒት እንደሚያስፈልገን አያውቁም። ሽንት ቤት አጠቃቀም ማኑዋል ጽፎ ይሰጠኛል እንዴ? እኔ ለምን አላህ ይገማዋል ይሸተዋል? አላህ ለስግደት ስቀርብ እኔ ሲሪየስሊ ይሄ ነው ችግሬ እኔ። በነገራችን ላይ ሙስሊሞች አላህ ይሄ የሰው ልጅ አይነ ምድር ይሸተዋል ብለው እንደሚጠነቀቁቱ ለኃጢአት አይጠነቀቁም። ኃጢአት እንደሚያስጠላው ፈጣሪን አያውቁም። እግዚአብሔር በኃጢአት እንደሚጸየፍ አያውቁም። ከዛ በኋላ ምን አለ ነቢዩ ይላል፣ በእጁ የተወሰነ አፈር ዘገነና ይሄን ያክል እኮ ወስደህ ብትታሽ ራስን ብታሽ ይበቃ ነበረ ብሎ ነገረው። ከዛ ፊቱን ሰውየው አሸ በአፈር። ንጽህና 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 አጠባበቅ። ሲሪየስሊ ሲሪየስሊ። ኦኬ ይቀጥላል። ንጽህና አጠባበቅ በሙስሊሞች ልብ በሉ እንግዲህ፣ ንጽህና አጠባበቅ በሙስሊሞች አቡ ሁረይራ እንደዚህ አለ ሶሂህ አልቡካሪ 162 ላይ እንደዚህ አለ። አቡ ሁረይራ የአላህ መልእክተኛ እንደዚህ አለ፣ ማንም ሰው ራሱን ሲያጸዳ ውሃ በአፍንጫ ውስጥ ያስገባ ከዛም ያውጣ፣ ከዛ በኋላ ወይም ደግሞ ማንም ሰው ብልቱን የሚያጸዳ ሰው በድንጋይ ሰው በድንጋይ እሺ በድንጋይ ያጽዳ። ለዛውም ደግሞ ምን መሆን አለበት? ኦድ ነምበር መሆን አለበት። አር ዩ ሲሪየስ?
ኢቨን ነበር ከሆነስ ምሮ ችግሩ? እንቀጥል ወደታች። ወደታች እንቀጥል ደግሞ ምን ይላል? እሺ እንግዲህ ይሄን ተመልከቱ። ብልትን ለማጽዳት ኦድ ነምበር ኦፍ ስቶንስ ወይም ደግሞ ጎዶሎ ቁጥር የሆኑ ድንጋዮች ልክ 3 5 7 ጠጠሮች ይወሰዳሉ። ብልትን እና አፍተር አንሰሪንግ ዘ ኮል ኦፍ ኔቸር ወይም ደግሞ ከሰገራ ከተጸዳዱ በኋላ ምን አነት ቀልድ ነው? እንቀጥል ወራታሽ ስነ ደግሞ ምን ይላል መሰላችሁ? ካላ መልክተኛ ጋር ነበርኩ ይላል አቡ ሁረይራ። ተከተልኩት እሱ ሊጸዳዳ ይሄድ ነው ያላ መልክተኛ። ከዛ ወደ እሱ ልክ ሲቀርብ ነው እስቲ ተወሰኑ ድንጋዮች ልቀምልኝ አለ ያላ መልክተኛ። fetch for me some stones for cleaning the private parts. What a private part. Muhammad ተጸዳርቶ ራሱን የሚያጸዳው በመነው በድንጋይ። እንግዲህ የጽዳቱ መምህር ከዛ ምን ይላል መሰላችሁ? አቡ ሁረይራን ምን ይለዋል መሐመድ? አጥንት ወይም ደግሞ የከብቶችን ኩበት አታምጣልኝ እንዳታመጣ ድንጋይ አምጣልኝ ይለዋል። መሐመድ ሰዎች በአጥንት እንደሚጸዳዱ ያቃል ሲጸዳዱ አይቷል። ከዛም አልፎ ሰው በኩበት ራሱን ሲያጸዳ አይቷል። ከዛ ምን አለ ሰውዬ ተሰማለ አቡ ሁረይራ አጥንትና ኩበት እንዳታመጣልኝ ድንጋይ ዘህሊና አለው። ንጽህና ብላችሁ ሞታችኋል። ለዛው መገለጥ የተላከለት የንጽህና መምህር ምን አይነት ትምህርት እንደሚያስተምር ተመልከቱ። እሺ ሌላው ሀዲስ ደግሞ ምን ይላል? ነብዩ መሐመድ ሰሂህ ቡኻሪ ሰሂህ አልቡኻሪ 7001 እና 7002 ነው። ምን ይላል መሐመድ? ሐራም ቢንት ሚልሃን የተባለችን ሴት ይጎበኛት ነበር። ከዛ አንድ ቀን ሊጎበኛት ሄደ። እርሷ ምግብ አቀረበችለት እና ከጸጉሩ ላይ ቅማል መልቀም ጀመረች። ከማን ጸጉር? ከነብዩ መሐመድ ጸጉር ላይ ቅማል መልቀም ጀመረች። እንዴ የንጽህና መምህር ንጹህ ንጹህ ስትሉ የነበሩትስ እንዴ? የናንተ መሐመድ ብልት አካባቢ መታጠብን ብቻ ነው ያስተማራችሁ? አረ ተው ጸጉር ቅማል በቅማል ሆኖ እታች አካባቢ ብትታጠብ ምን ጥቅም አለው? እስቲ ተወሰኑ ሀዲሶችን እንመልከት። አረ ዘይነብ የመሐመድ የልጁ ሚስት የነበረች እሱ መልሶ ያገባት የማደጎ ልጁ ማለት ነው። ከመሐመድ ጭንቅላት ላይ ወይም ራስ ላይ ቅማል ትለቅም ነበር። ሱነን አቡ ዳውድ 3080 ላይ። ኦ ማይ ጋሽ የንጽህናው ነብይ ኦ ማይ ጋሽ። እሺ እንቀጥል። ከዛ ደግሞ ምን ይላል?
አይሻ ተጠየቀች ስለ አላህ መልእክተኛ የአሽማኤል መጽሐፍ ነው ታቻው አይሻ የአላህ መልእክተኛ ከመያደርጋቸው የተለምዶ ነገሮች እስቲ ንገሪን ምን ምን ያደርጋል በቀን ውስጥ መሐመድ ተባለች ከዛ እሷ ምን አለች እርሱ ለክ እንደ ሌሎች ሰዎች ሰው ነበርና ከልብሶቹ ላይ ቅማል ለቅም ነበር ከራሱ ልብሶች ላይ ፍየሎቹን ያልባቸው ነበር ወተት እና ያው የቤት ስራዎችን ብቻውን የሚሰራ ሰው ነበር ልብ በሉ እንግዲህ መሐመድ ምንድነው የሚሰራው በአንድ ቀን ውስጥ ተብሎ ከሚሰራው ስራዎቹ መካከል የተጠቀሰው በመጀመሪያ በአንደኛ ደረጃነት ቅማል መልቅም ከልብሶቹ ላይ አረ ጉድ ነው ስለዚህ በእውነት ይሄ መሐመድ አይደለም ንጽህናን አስተማረን እኛ ንጹህነን በቀን አምስት ጊዜ እንታጠባለን አትበሉ ይሄ ንጽህና አይደለም ይሄ ውርደት ነው አይደለም በመሐመድ ዘመን ሰው ለዛውም እኮ መሐመድ አብታም ነው ብዙ ገንዘብ አለው ብዙ ንብረት አለው ግን ራሱን አያጸዳም ንጽህናውን አይጠብቅም አሺ አነስ ቢን ማሊክ እንደዚህ ያለ ጃሚያ ትርሚዲ ነው ጃሚያ ትርሚዲ 1722 አነስ ቢን ማሊክ ምን አለ አብዱራህማን ብላ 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 የተባለ ሰውዬ ስለቅማል ለነብዩ በነብዩ ላይ አንጎራ አጎረ በቅማል ጉዳይ የሆነ ጦርነት እየተሳተፉ ነበርና እዛ ጦርነት ላይ ሆነው እረ ያላ መልክተኛ እኛ ቅማል እየጨረሰን ነው ያ ረሱላህ እኛ ቅማል እየጨረሰን ነው አለ ሰውየው እሺ ከዛ ያላ መልክተኛ የሐር ልብስ እንዲለብሱ ፈቀደላቸው ኦ ማይ ጋሽ ይህን ያህል ቅማል የሚያስቸግራቸው ሰዎች ነበሩ አረ ተው ሙስሊሞች አረ ተው ንጽህና እኛ አትበሉ ተው እንቀጥል አባይ እሺ እዚህ ጋር ምን ይላል መሰላችሁ ካብን ኡጅራ የተባለ ሰውዬ ሰሂህ አልቡካሪ 4190 ላይ ነው ያለውና እንደዚህ ይላል ነብዩ መሐመድ ወደኔ መጣ እሱ ሲመጣ ቅማሎቼ በፊቴ ላይ ይወርዱ ነበር ወይም ደግሞ ይንጠባጠቡ ነበር ሉክ እንግዲህ በርካታ ቅማሎች እንዳለ የሰውየው ፊቱን ወረው ነበር አረበኝ ከዛ ያላ መልክተኛ እንደዚህ አለ are the lies of your head traveling you አሀ ቅማሎቹ እነዚህ ያስቸገሩ ነው ብሎ አለ I said yes አው ያላ መልክተኛ ያስቸግሩኛል አለ በነገራችን ላይ እኔ በእውነት ምን አይነት አሁን ከዚህ ውስጥ ሙስሊሞች ምን እንደይጠቀሙ ምን መንፈሳዊ መለኮታዊ ምን ምሪት ስላለው ነው ይሄ የተዘገበው ምን ይሁን እሺ ሰውየው ቅማል አስቸግረው እንዳለ እንደ ጎርፍ እንደ ጉንዳን ቅማል ከጸጉሩ አልፎ ፊቱ ላይ ይወርዳል ከዛ ያላ መልክተኛ መጥቶ አይ እነዚህ ቅማሎች ያስቸገሩ ነው አለው አሁን ምን እንደምትማሩት ከዚህ ሙስሊሞች ከዛ ያላ መልክተኛ ጸጉሩን ተላጭ
እና 3 ቀን ጾም ከዛ ደግሞ 6 የተራቡ ሰዎችን አብላ አባይ ከዛ ደግሞ በግ እረድ እንደ መስዋዕት slaughter a sheep as a sacrifice መስዋዕቱ ለማን ነው ይነግረኝ ያለ ለማን ነው መስዋዕቱ የመስዋዕት ነው ብሮ መታወሩት እሺ ሲቀጥል ሌላው ደግሞ ምን ይላል መሰራችሁ ስለ ንጽህና ነው እንግዲህ ያወራን ያለ ነው ሰዎች ያላህን መልእክተኛ እንደዚህ ብለው ጠየቁት ራሳችንን በቡዳህ ውሃ ገንዳ ነገር ነው የነገር ማጠብ እንችላለን ወይ ገላችን መታጠብ እንችላለን ወይ ውዱ ማድረግ እንችላለን ወይ አሉት በዛ ገንዳም የወር አበባ ልብሶች ይታጠቡ ነበር የሞቱ ውሾች ይጣሉበት ነበር እና ደግሞ በጣም የሆነ የሚገሙና የሚያስጠሉ ነገሮች እዛ ውስጥ ይጣሉበት ነበር እና በዛ በሚገመው ውሃ ገላችንን እንታጠብ አሉት ከዛ ያላ መልእክተኛ ምን አለ what is pure ውሃ ንጹህ ነው and is not defiled by anything የውሃ ክፉ የለውም ሚለው አባባል በነገራችን ላይ ከመሐመድ የተቆረጀ ነው የውሃና የናት ክፉ የለውም የናት ክፉ የለውም መሐመድ አላለም የውሃ ክፉ የለውም ነው ያለው እዚህ ጋር ንጽህና ሞታቸዋል ስትነጹ እንዳለ ልባችሁ ልቅ ብሏል ሙስሊሞች ቀልደኛ ሌላ አንድ ምታስቅ ሐዲሱላችሁ ምታቋት አቡ ሁራይራ የዘገበው ሶሂህ አልቡኻሪ ላይ ነው ያለውና 3322 20 ላይ ምን ይላል ያላ መልእክተኛ እንደዚህ አለ ዝምብ በመጠጣችሁ ውስጥ ከወደቀ ሻይ የጠጣችሁ ሊሆን ይችላል ሾርባ የጠጣችሁ ሊሆን ይችላል ውሃ የጠጣችሁ ሊሆን ይችላል ሚሪንዳ የጠጣችሁ ሊሆን ይችላል ዝምቧን ሙሉ በሙሉ ወደ ውስጥ አጥምቋት ንከሯት ከዛ አውጧት ምክንያቱም በአንደኛው ክንፉ በሽታ ይዟል እና በሌላኛው ክንፉ ደግሞ መድኃኒት ይዟል ፐ ምናልባት እንግዲህ የትኛው ላይ መድኃኒት የትኛው ላይ በሽታው እንዳለ አይታወቅም እና እሷ ስትወርቅ የበሽታው ክንፍ መጠጣችሁን ከነካው ልክ መድኃኒት ያለበትን ደግሞ አስነክታችሁ ወይም ደግሞ ነክራችሁ ኒውትራላይዝ ካላደረጋችሁት ወይም ደግሞ ካላመከናችሁት ትታመማላችሁ ወይም ሟች ናችሁ ስለዚህ በእይታ ስለማይለይ ምንድነው ማድረግ ያለባችሁ ንከሩ ምን ነው የምትነክሩት ዝምቧን ሙሉ በሙሉ መጠጥ ውስጥ ንከሩ አለ ጽዳት ጠላው ንጽህና ጠላው ንጽህና እስልምና ማረከኝን በጣም አልተማረካችሁ በእስልምና ንጽህና አልተማረካችሁ እረ ተማረኩ ይሄን ያነበባችሁ እንዴት ነው ሙስሊም ማትሆኑ ፍግድ እንደሚታወቀው ደግሞ ይገርማችኋል ዝምቦች በክንፋቸው በእግራቸው ነው በሽታን ወይም ደግሞ ባክቴሪያን ይዘው የሚዞሩት የተለያየ ቆሻሻ ላይ ስለሚቀመጡ ዶክተር መሐመድ ምን አለ ሙሉ በሙሉ ንከሩ አለ እና መሰግናለን ለትምርቱ ነብዩ መሐመድ እና ለማንኛውም ንጹህነን ምናምን ይያላችሁ ሙስሊሞች የሌለ ሳክስ የሌለ የማይሆን ሳክስ እኛ ላይ አታሰራጩ እናንተ
አደላችሁም እናንተ ነቢያችሁ ሙሐመድ ራሱ ምን አይነት ሰው እንደሆነ አይተናል በዚህ ቪዲዮ። ስለዚህ የማይሆን ነገር ባትናገሩ አሪፍ ነው። እናንተ ግማታሞች እናንተ ራሳችሁን ማትታጠቡ አትበሉ። ከነቢያችሁ በላይ የማይታጠብ ሰው የለም። ጸጉሩ ላይ ቅማል፣ እኔ ቅማል ጸጉሬ ላይ የለም። ወላሂ ወላሂ ጸጉሬ ላይ ቅማል የለም። መሐመድ ግን ቅማል ነበረበት። ከኔና ከመሐመድ ጽዱ ማን ነው? አላህ ቅማል ይወዳል? ሽንት ቤት ገብታችሁ ካልታጠባችሁ ይከፋዋል አላህ። እሺ ቅማል በቅማል ስትሆኑስ ደስ ይላል? ውሾች በመውቱበት ይወራባ በልብሶች በሚታጠቡበት በነዚህ በዚህ ቆሻሻ ውሃ ይሄ ሁሉ በሚደረግበት ቆሻሻ ውሃ ገላችሁን ስትታጠቡ አላህ ደስ ይላል? እስኪ ደስ ይላል በሉ። እና ንጽህና የሚባል ነገር መሐመድ አያቅም። እሺ ንጽህናን የሚያቅ ሰው እንደዚህ ብሎ አያስተምርም። ንጽህናን የሚያቅ አምላክ አይነ ምድር ከእናንተ ቢወጣ በአፈር እና በድንጋይ ራሳችሁን ጥረጉ አይልም። ይህ ቁርአን ነው በነገራችን ላይ የማታውቁ ክርስቲያኖች፣ ቁርአን 4:5-6 ላይም እንደዛው ነው የሚናገረው። እና ለማንኛውም ዛሬ አላበዛም፣ ይሄን ይመስላል። ሙስሊሞች ንጽህናና መሐመድ አልተገናኙም። ደህና ሰንብቱ።